ያስጥልን ተመልካቾቻችን እንዴት ናችሁ? ከአዲስ አበባ 130 ኪሎ ሜትር ርቀት ላይ ከምትገኘው ደብረ ብርሃን ከተማ አንድ ክፍለ ከተማ ያነቹ ጫጫ ክፍለ ከተማ ላይ ነው የምንገኘው። ከዚህ ክፍለ ከተማ ከጫጫ ማለት ነው ወጣ ብሎ ፕሮጀክት ሜርሲ የሚባል አንድ ፕሮጀክት አለ እዛ ቅጥር ግቢ ውስጥ ነው። አዎ ይመስለኛል ተመልካቾቻችን በርቀት ድምጹን የሚሰሙት ይመስለኛል። የት እንደምንሄድ የሚታወቅ ይመስለኛል። አካባቢው ራሱ ለዛ ለምንሄድበት ለምናወራው ለምንቆይበት መንገድ ምቹ ሁኔታ ነው። የከብቶችን ማልማት እንዲሁም ማራባት ለአርሶ አደሮች ድጋፍ የሚሰጥበት ቦታ ነው። ወደ ውስጥ ሄደን ደግሞ ያለውን ነገር በደንብ እንመለከታለን። ክረምት አይመስልም፣ ደብረ ብርሃን ብርዱን ትቷል። ፈታ ያለ ነው። ጤና ይስጥልን፣ እንዴት ናችሁ? እንኳን ደህና መጣችሁ። እንኳን ደህና ቆዩ። ማዕከላችን እንዴት ናችሁ? ደህና እግዚአብሔር። ሰላም ናችሁ? ሰላም ናችሁ? ግቢው በጣም ደስ ይላል። እናመሰግናለን። እኔ ታደለ ሀብቱ እባላለሁኝ። የዚህ የጫጫ የእንስሳት ማሻሻያ ማዕከል ስራ አስኪያጅ ነኝ። እሺ፣ በጣም ደስ ይላል ስላገኘናችሁ፣ ደስ ብሎናል። እንግዲህ ዓለም ሸማች ፕሮግራም ብዙ ነገሮችን ይዳስሳል። ስለዚህ በዋናነት ደግሞ የአርሶ አደሩን ሕይወት የሚያሻሽል በኢኮኖሚ የሚደግፍ ታላቅ ስራ ነው እየሰራችሁ ያላችሁት እና ወደ ውስጥ ገብተን ብናይ ደስ ይለናል። እኛ በጣም ደስ እኛም ደስ ይለናል። አንድ ሁለት የጀርሲ ንጹህ ዝርያ ናቸው። ሁለት ኮርማዎች የሚጠቅሙት ለምንድን ነው? በሶስት ሰራሽ ዘዴ ሶስት ጊዜ እናዳቅላለን። ካዳገመች ሶስት ጊዜ ካዳገመች በአራተኛው ጊዜ በኮርማ ሞክራት እና ከዛ በኋላ ነው ጥሩ ከብት ነች አይደለች የምንጠቀመው እንጂ ሙሉ በሙሉ በሶስት ሰራሽ ነው። በመጀመሪያ በሶስት ሰራሽ ነው የምናዳቅለው። ሰው ሰራሽ ማዳቀል ዘዴ ነው። ሌሎች እዚህ የምታዩቸው ለማሳያ የተቀመጡ ናቸው። 50% የፎገራ እና የጀርሲ ወይም የቦረና እና የጀርሲ ወይም ደግሞ የበጋይት እና የጀርሲ ክልሶች ናቸው። እዚህ የምታዩቸው 50% ናቸው፣ ግን ሰውነታቸው እንደምታዩት ግዙፍ ነው። ከሳር እና ከውሃ በስተቀር ሌላ ተጨማሪ ምግብ የላቸው። ምክንያቱም የኛ ከብቶች በተለይ የቦረና ሳርን ወደ ጥቅም የመዋል የመለወጥ ተፈጥሮ ስላላቸው ነው። በግዥ እንደገና ይመጡና እዚህ እንክብካቤ ተደርጎላቸው አርሶ አደሮች አካባቢ ለኮርማ ጣቢያ ተቋቁሞ እንዲያዳቅሉ ነው። ከሰው ሰራሽ ዘዴ በተጨማሪ በተፈጥሮ እንዲያዳቅሉ በጣም ራቅ ያሉና ወይም ሲያደጋግሙ ለዛ የተዘጋጁ ናቸው። አሁን እነሱ እዚሁ አድገዋል። ተመልሶ ወደ አርሶ አደር አካባቢ ስለዚህ ለአርሶ አደሩ ይሰጠውና ከበድ የሆነችው ላም ተሰጠውና ወንድ ሲወለድ ይገዛል። ተመልሶ ይገዛል። 75% ሲሆን እዚሁ አድርጎ ተንከባክቦ ተመልሶ ወደ አርሶ አደሩ ሄዶ አገልግሎት ይሰጣል። ከ18 በኋላ እንድትዳቀል ይደረጋል። ተመልሶ በጀርሲ ማለት ነው። ስለዚህ የምትይዘው 75% ማለት ነው። ያ 75% ሆዷ ውስጥ እንዳለ ማህፀኗ ውስጥ እንዳለ ከተረጋገጠ በኋላ 6 ወር ሲሞላት ለአርሶ አደሩ በጣም በዝቅተኛ ከጠባቂነት ለማዳን ሲባል ጠባቂነት እንዳይለምድ በ4000 ብር ነው የሚወስዳቸው። አሁን ዋጋቸው ከ100000 ብር በላይ ነው እና ይሄ ለትርፍ የተቋቋመ ድርጅት አይደለም። አርሶ አደሩን ለመርዳት ነው ማለት። አርሶ አደሩ እንደው እንዴት ነው የሚያገኘው? አሁን 4000 ብር ማለት በጣም ስጦታ ነው። በነፃ ነው ማለት የሚቻለው አንድ ከብት ያውም ከነ ሆዷ ውስጥ ካለው ከነ ልጇ 6 ወር ሆና 4000 ብር በጣም ርካሽ ነውና ምን አይነት አርሶ አደሮች ናቸው? ፍላጎቱ አይበዛም ወይ? ኦልሞስት በነፃ ስለሚሆን ማለት ነው። አዎ፣ ምንድነው አርሶ አደር እንግዲህ ለድሃ አርሶ አደሮች ነው የሚሰጠው። ለድሃ ተመርጠው የሚመረጡት በቀበሌው ስራ አመራርና በግብርና እና ከፋይናንስም የተወከሉ ሰዎች ባሉበት ተመርጦ የሚመጡ ናቸው እና ድሃ አርሶ አደር ሆኖ ከብት መያዝ የሚችል ማለት ነው። በአመት ምን ያህል ይተላለፋል? በአመት እስከ 30-35 ድረስ ይተላለፋል። ከ300 በላይ ከብቶች ያሉበት ለአርሶ አደር ለመስጠት ለመዳቀል የተዘጋጁ እና በድቅል ላይም ያሉ ናቸው እና ወደ አርሶ አደሩ ሄደን በኋላ ላይ ጎብኘት እናደርጋለን።
ሌላኛውስ ምንድነው ደሞ ያለው? እዚህ እናት ከብቶች ናቸው። ሁሉም ሶስቱም ዝርያዎች አሉ። እነዚህ ከለርድ የሆኑ የምታዩቸው የፎገራ እናቶች ናቸው። ከለርድ ስንል ምን አይነት ከለርድ ማለት ነው? ቀይና ነጭ ጥቁርና ነጭ አይነት ነው በብዛት። እነዚህ ማለት ናቸው? እነዚህ በዚህ በኩል የምታዩቸው የፎገራ ከብቶች ናቸው። እነዚህ ነጣ ያሉት የምታዩቸው ነው አልፎ አልፎ። እነዚህ ደግሞ የቦረና ከብቶች ናቸው። ቦረና ታውቃለህ? ነጫጮች ናቸው። እነዚህ መሀል ላይ ደግሞ እነዚህ ግንባራቸውን እዚህ ረዘም ያለው የበጋይት የሚባሉት እነዚህ ናቸው። በጋይት ማለት እዚህ ወደ ሱዳን ድንበር አካባቢ ሱዳን ድንበር በሞራካ ሶስቱ ናቸው። በሀገራችን ጥሩ ዝርያ ናቸው የሚባሉት? አዎ አሁን ሶስቱ ናቸው። በደረጃ ሲቀመጥ ያው ይሄ በጋይት፣ የፎገራ እና የቦረና ሌሎችም አሉ፣ ግን እስካሁን ድረስ በጥናትም የተደገፈ መረጃ ያላቸው እነዚህ ሶስቱ ዝርያዎች ናቸው። ምን ያክል ዝርያ አለ በሀገራችን? ከ30 በላይ ይሆናል። ከ30 በላይ ዝርያ ግን በደንብ የተጠናና በምርምርም የተደገፈ ጥናት ያላቸው እነዚህ ሶስቱ ዝርያዎች ናቸው እስካሁን ድረስ። አሁን እርጉዝ ሊኖሩ ይችላሉ፣ የሚያጠቡ አሉ እና እናቶች ናቸው እነዚህ። እስከ 6-7 ድረስ የወለዱ አሉ፣ እዚህ ጥጃ የወለዱ አሉ። አንድ ላም ስንት ትወልዳለች ቢያንስ? እኛ እንግዲህ እስከ 7-8 ድረስ ይደርሳል። እነዚህ ጆሮቸው ላይ እያየሁ ነበረ ቁጥር 4354 እያሉ ምንድን ነው? እዚህ ጆሯቸው ላይ የተደረገው ነገር ምንድን ነው? ስማቸው ማለት ነው። በተዘዋዋሪ መንገድ እያንዳንዷ ከብት ገና እዚህ ስትገባ ቁጥር ይሰጣታል። ያ ቁጥር ነው፣ በዛ ነው የምንለያት። 4354 ለዳታ አያያዝ እና ለማኔጅመንት እንዲመች ተብሎ እያንዳንዱ ከብት ቁጥር አለው። ተቀራረቡ፣ እህት፣ ወንድም፣ አባት፣ እናት ምናምን አይገናኝም እና ያንን ዝርያ መጠበቅ አለብን። ኢንብሪዲንግ የሚባለው አንድ መጥፎ ነገር ከአንዱ ከብት ላይ ቢኖር የሁለቱም ሲዳቀል በጣም ትልቅ መጥፎ ይሆናል ማለት ነው። ስለዚህ ያ እንዳይሆን እስከ 7 ዝርያዋ ድረስ አይገናኝም። በሪከርድ እንደሰው ማለት እንደሰው ነው እንደሰው ነው። እና በፊትም አሁን ሰው በዛ አይነት መንገድ ነው የሚሄደው። ይሄ ነገር ስላለ ነው ቀደም ብሎ ያው እንግዲህ የድሮዎቹ ያው እውቀቱም አለ ተፈጥሮን ይሰጣቸዋልና በጣም እኛ ሀገር አሁን አንዱ ችግር አንድ ኮርማ ብቻ እያዝና አርሶ አደሩ ጋር እሱ እናቱን እህቱን እንደዛ ይደረጋል እና ያ ለአረባብ በጣም ያባዘዋል። ስለዚህ ለአረባብ ለእርባታ አይመከርም። ተመልካቾቻችን የምንገኘው አሁንም በሜርሲ ፕሮጀክት የእንስሳትን ዝርያ ማሻሻያ ማዕከል ውስጥ ነው። በጣም በርካታ እንስሳቶችን ነው ያየን ያለ ነው። የውጭም የሀገራችንም ዝርያዎችን የምናገኝበት ማዕከል ነው። ሳሩ የተሻሻለ የሚባላለ ነው? ዝም ብሎ ሜዳ ላይ ሊያገኙት የሚችሉት ነው ሳር እዚህ ቢቀርብላቸው የተለየ ሳር? እንግዲህ የተለየ ነገር የሚባለው ይሄ ቦታው የምንፈልገውን ያህል ሳር አያመርትም። ስለዚህ ከሱሉልታና ከሰበት አካባቢ እየተገዛ ነው የሚመጣው። ወደ 30,000 ቦንዳ በአመት ይገዛል፣ በግዢ ይመጣል። የቀረውን ደግሞ እዚህ አካባቢ ይግጣሉ ማለት ነው። እና የሚግጡት ያለው የተፈጥሮ ግጦሽ ነው። ሁለቱም የሚገዛውም የሚግጡትም የተፈጥሮ ግጦሽ ነው፣ ሳር ነው። በተጨማሪ እንግዲህ ወደፊት ሳሩን ለማሻሻል እየተሞከረ ነው፣ ምርምሮችን እያካሄድን ነው። የተሻለ ደግሞ ወደፊት ለማምረት ይሞከራል እንጂ ያው ለከብት ተብሎ በተለየ መንገድ የሚረባ የሳር ዘር አይደለም ማለት ነው። አይደለም፣ ተፈጥሮ የተሰጠችው ነው። አዎ ተፈጥሮ ነው። ስለዚህ ሳርና ውሃ ብቻ ነው እዚህ የሚጠቀሙት። በትክክል እነዚህኞች ለምን የተዘጋጁ ናቸው? እነዚህ እንግዲህ ቅድም እንዳልኩት አድገው ተጠቅተው እርግዝናቸው ሲረጋገጥ 6 ወር ሲሞላው ለአርሶ አደሩ የሚሰራጩ ናቸው። ድቅል ናቸው ማለት ነው። 50% የኛ ዝርያ ያበሻ፣ 50% ደግሞ የጀርሲ ዝርያዎች ናቸው። በማህፀናቸው ይዘውት የሚሄዱት 75% የጀርሲና የአበሻ ከብት ማለት ነው።
يتليه صوتها يتليه يا زرمل هون يقبلنا من السير ما أقرب جمروانلنا السونات تتكمل لمسالي يولدوا بمولز تنازلين تبص من بيرسنت سيد بتشاندي هون ما أدرك زرمل متوال السون متى كمال جمراتشو السون من تكملت هجات عميل ممكن ياتون من دنا وندم فلقوا على صادرو سيترم دمو يفلقوا السونات لما تكمل تصبال هون زروا لنا بدل ما سيرجعت مولد مثاله ودمو مثل تراث من عم تايتو بمكاتلو بذي بتلاقيهم زيل على لطيا بس أكبتوش بسيت دول دون من فلقو نا يعني نقدر وده فيت مسرع بتشوفه لذي صوتها تلاقيهم زرمل ما تكمل تجمع على شو ما ሰዓታቸውን እየተሻማን ነው እነሱም ልቀቁን ልቀቁን እያሉ ነው ወንዶች ናቸው ነው ታዳጊዎች ናቸው እነዚህ ወንዶች ለኛ አንጠቀምባቸው ለርባታም አይሆንም 50% ስለሆኑ ስለዚህ አስፋደሩ ለርሻ ይጠቀምባቸዋል በጣም ይወዳቸዋል ይፈልጋቸዋልና ለርሻ ምንድነው ለምን በተለየ መንገድ ይፈልጋሉ ጉልበት ጉልበታቸው ኃይለኛ ከኛ ከብቶች የተሻለ ነው እና ይሄን ይጠቀምበታል ከነሱም ይወዳቸው አብዛኛው ግን ባለፈው አሁን ወደ 42 የሚሆኑ ታዳጊ ወንዶች ለጫጫ አካባቢ ላሉ ወጣቶች ለስራ እድል ፈጠራ ተሰጥቷል። ብቻ ደገኛ ናት ወጣት። እንትን ዝርያ ይኖረዋል የበጋይቱ ምናምን ወጣቶች ናቸው። ዋይልድ ናቸው። ዋይልዶች ናቸው ወጣት። ይተራከዋል ሰው? አዎ። በጣም ይተራከዋል። የበጋይታሉኝ የዛ ሳይሆን አይቀርም ሴቶቹ ምን ሊያረጉ ይችላሉ ሲታደጉ አስቸግራሉ ማለት ነው አይ ያን ያል እንትን አይደለም ያን ያል አይደለም ይሄ ወንድ ተጨምሮበት ወንድነት ተጨምሯል ደግሞ አለ ተመልካቾቻችን በዚህ በሜርሲ የእንስሳት ማሻሻያ ፕሮጀክት ውስጥ ነው ቆይታ ያደረግን ያለ ነው ትንሽ አንዳንዴ ከእንስሳትም ከፍ ያሉ በጣም ቁጦች ወዳን በሳም ያደረጋቸው እንስሳትን ያየነው ወደ ገጠር ሄደን ደግሞ ያርሶ አደሩ ህይወት በምን መንገድ ተለወጠ የሚለውን ነገር እንቃኛለን አብራችሁን ቆዩ ምንድነው የምትባለው እቺ ቀበሌ? ሰርቲ ነው የሚባለው እቺ ቀበሌ? ሰርቲ። ስማቸው ምን ነው? በዚያ አካባቢ ይሁን ሰርቲ የሚባል ትምህርት ቤት አለ። በዛ አይቻለሁ። ሰርቲ ነው። ይሄ አንዱ የፕሮጀክቱ ተጠቃሚ ገበሬዎች ያሉበት ቀበሌ ነው። ከሚሰራባቸው ቀበሌዎች መካከል ነው። አሁን ምን ሄድበት አንደኛው ተጠቃሚ ገበሬ ከፕሮጀክት መርሲ ከበድ ጊደር ወስደው ከዛ በኋላ ከብቶቻቸውን ያረቡ ከፍተኛ ተጠቃሚ ሆኑ ቤትም የሰሩና ከብቶቻቸውን ለርሻ የሚጠቀሙ እንደዚሁም ወተት በከፍተኛ ደረጃ የሚያገኙ አርሶ አደር ናቸው እሳቸውን እናገኛቸዋለን አሁን ኦኬ እንዴት ነውት ያስተለን ሰላም ነውት ሰላም ነውት ሆይ እንዴት ነውት ደና ነውት እሳቸው ናቸው ደና ነውት እንዴት ነውት ሰላም ነውት እንዴት ነውት እንግዲህ ልንጎበኝዎት መተናል እ ቤት ለምቦሳን በላ አንድ ግባና እሺ ወሻ የለም አስፈራም ደግማ ግቡ እስኪ ስይቅ ደምና ለማንኛው አሁን የኔ ናት አሁን እቺ ተዳቅላ ነው ተመርሲ ነው ያገኘሁት የኔ መጋቢት 14 2006 ነው ያገኘሁት በመጀመሪያ ምን መሰለ በሬ ነው ወለደችልኝ ከዛን እሱን ቀለብኩና ሸጥኩ ፕሮጀክቱ ጋር ሄደው ሲጠይቁ ኑሮት ምን ይመስል ነበር እንደው ምን ረዳውት ከዛ ከብት ማምጣቱ አይ እንደው ተደሰትኩ ነው በቃ ደሃ ነበርኩ ምንም በቃ ደሳ እንደው ምንም ለውሻ የምትገባ ቤት ውስጥ ነበር ያለሁት በቃ ሷስ ነው ጎንበስ ብዬ የምኖረው አሁን ግን ቆርቆሮ ቤትም ሰርቻለሁ
ኑሮዬን ያሻሻልኩ ተወተት ምርትም አገኛለሁ 7 ሊትር አገኛለሁ ከ7 ሊትር 30 36 ይሸጣለሁ ብርም ትንሽ የተወሰነ ባንክ አለኝ አሁን ኑሮዬ በጣም ነው የተሻሻለው በጣም ነው እንትን ያልኩት ስንት ነው የሚያልቡት ጧት ጧት 7 ሊትር አገኛለሁ 14 በቀን አገኛለሁ 14 ሊትር ማለት ከዛም በጣም 35 ሲባዛ በ15 ቀን ያው 4000 ብር አገኛለሁ ማለት ነው በቀላል በ15 ቀን 4000 ብር በትንሹ አገኛለሁ አገኛለሁ እና ጥቅሙ በጣም ከፍተኛ ነው ቆርቆሮ ቤት ሲሰሩም ከዛ በኋላ ነው አጠራቅመው የወተቱን ብር አይ በሬውን ሸጬ ነው ተዛ የመጣው ተዳቅሎ የመጣው ግደር ላይ ተዳቅሎ ነው የመጣ ከሜርሲ ነው ተው ተዳቅሎ የመጣው ከዛ የመጣው ነው በሱ ነው እሱ ሸጬ ወተት ምናምን ጨምሬበት ማለት ነው ይሄን ቤት ሰራው ሌሎችም ደግሞ እነሱ መጠላ ሰርቻለሁ ይሄም የነሱ ናቸው እነሱ መጠላ ሰርቻለሁ በዚህ አዎ ቤቱን እንየዋ ታዲያ እሺ እሺ የምንገኘው ዓለምነሽ የምትባል አንዲት የዚሁ የፕሮጀክት ሜርሲ ተጠቃሚ ቤት ውስጥ ነን እንደምን አለሽ እግዚአብሔር ይመስገን ቤትሽ በጣም ዝንጥ ያለ ነው አዎ እግዚአብሔር ይመስገን የተሻለ ነው ብዬ አስባለሁ እንዴ በጣም ያምራል የተሻለ ሳይሆን በጣም ገጠር ውስጥ ያለ ቤት አይመስልም በፍለጋ ነው የሚገኘው ምንድነው ሚስጥሩ ያው እኔ ግብርናና እርባታ ጎን ለጎን ነው የምሰራው በመጀመሪያ የሜርሲ ፕሮጀክትን በጣም ነው ማመሰግነው ሜርሲ ፕሮጀክት ምንድነው ያደረገው ሜርሲ ፕሮጀክት በፊት ያው ብዙም የተሻሻለ እርባታ አልነበረንም ያው አሁን ይያደር ከዛ ላማግንቼ በማቀርበው ወተት ማለት ነው ለውጥ እየመጣ ሲሄድ ያው ቤቴንም ለውጫለሁ ልጆቼንም በአግባቡ የወተት ጥረት እንዳይኖር እየጠጡ በጣም የተሻለ ለውጥ ላይ ነኝ አሁን ያለሁት ማለት ነው። ስንት ሊትር ይገኛል በቀን አሁን? በቀን እስከ 10 ሊትር አገኛለሁ። ካንዷ ነው ወይስ? ካንዷ። ጧት እና ማታ ወይስ? አዎ ጧት እና ማታ ማለት ነው። እንደዛ። ስለዚህ ካንዷ 20 ማለት ነው በቀን? አዎ እንደዛ። አጠቃላይ ስንት ታገኛለሽ አሁን በዚህ ሰዓት? አሁን አጠቃላይ ማከራየው 32ም እንደዚህም በቃ እንዳመጋገባቸው በስርዓት እንትን ካልኩኝ እስከ 32 ድረስ አቀርባለሁ 32 ሊትር ታቀርባለሽ እንደዛ አቀርባለሁ ሀብታም ነሽ ማለት ነው የሆነ ስራ ፈልግልኝ እስኪ ለኔ እንደዛ ነው ማለት ቅጠሪኝ እስኪ ማለብም ይሁን ለማን ነው ወተቱን የምታቀርቢው አለ የግብይት አለን የህብረት ስራ እንትን በዛ ስር ነው የምናቀርበው እና በየ 15 ቀን ይከፈለናል ከነሱ ማን ነው የሚተርፈኝ ለቤቴ ወጪ ነው ማለት ነው አሁን የግዴታ ሰው ችግረኛ ስለሆነ ብቻ ማግኘት የለበትም ችግረኛ ሆኖ በቂ መኖ ከሌለው እኔ ችግረኛ ነኝና አምጥቼ ቤት መጉዳት መግደል የለብኝም እና የተሻለ ጓሮ ላይ ምን አይነት ምርት ይከምራል ገለባ በሰዓቱ መኖ የሚያዘጋጅ እየተገመገመ እየተመለመለ ቢያገኝ በጣም ደስ ይላል ማንኛውም ማህበረሰብ ተደራሽ ቢሆን አዎ ቢሆን ይሄ እንግዲህ እኔም ሐሳብ ነው በነገራችን የህብረተሰቡን ፍላጎት ለማርካትና የወተት ሀብትን ለመጨመር በቂ አይደለም ይሄን ታሳቢ በማድረግ ፕሮጀክቱ ሌላ አማራጭ መንገድ በማሰብ ፕሮጀክት ቀርጿል ይሄ ፕሮጀክት የጀርሲ ከብቶችን መሰረት ያደረገ የአነስተኛ ገበሬዎች የወተት ሀብት ማሻሻያ ፕሮጀክት ይባላል ይሄ ፕሮጀክት ምንድነው የዛኛው ደጋፊ ሆኖ አዳቃይ ቴክኒሻኖችን ከህብረተሰቡ በመመልመል ወደ ማሰልጥኖ ለስልጠና ለድቀላ የሚያስፈልግ ግብዓት አሟልቶ ወደ አርሶ አደሩ በመላክ በቀጥታ ከራሳቸው ከብቶች ያዳቀሉ እንዲጠቀሙ ማድረግ ነው። ይሄ ጥሩ መንገድ ነው። አዎ ይሄ ምክንያቱም በሳይንስ እንዲቀጥል ማለት ነው። እና ይሄ ሁለት ነገሮችን ከግምት በማስገባት ነው። አንደኛ ቀደም እንዳልኩት ግደር ለማውጣት ረጅም ጊዜ ስለሚፈጅ፣ በሁለተኛ ደረጃ ከወጡ በኋላ ደግሞ የዝርያው ማሻሻል እንዲቀጥል የተሻለ ዝርያ በቆርማነት የሚያገለግል ማቅረብ ያስፈልጋል። ስለዚህ ይሄን ታሳቢ በማድረግ አዳቃይ ቴክኒሽያኖች ከማህበረሰቡ አሰልጥኖ ወደ ማህበረሰቡ በመመለስ ለድቀላ የሚያስፈልጉ አዋላዘርና ሌሎች አላቂ ግብአቶችን እና ለስራው የሚያስፈልግ ቃጭምር በመጨመር ወደ ስራ አስተማርቷል። በዚህ መሰረት በአሁኑ ሰዓት
በሀያው ቀበሌዎች ውስጥ የሚሰሩ 35 አደቃይ ቴክኒሽያኖች አሉ። እነዚህ 35 አደቃይ ቴክኒሽያኖች ከፕሮጀክቱም በሚያዳቅሉትና በሚያስወልዱት ጥጃ ክፍያ ኢንሴንቲቭ እየተሰጣቸው እንዲሰሩ እየተደረገ ማበረታቻ። ስለዚህ ያንን ክፍተት ለመሙላት ይሄ ፕሮጀክት በከፍተኛ ደረጃ እየተንቀሳቀሰ ያለ ነው። ተመልካቾቻችን፣ ጫጫ አካባቢ የሚገኘው የፕሮጀክት ሜርሲ የእንስሳት ዝርያ ማሻሻያ ማዕከል ለአርሶ አደሮች የሚያደርገውን የድጋፍ እየተመለከተ ነበር። እስካሁን ድረስ ቆይታ ያደረግነው የድርጅቱ የማዕከሉ ሞቶን በጣም ነው ደስ የሚለው። ወተት ለልጆች ገቢ ለቤተሰብ መርሆ አድርጎ እየሰራ ነው የሚገኘው። እንግዲህ ለማየት ይችላል በአካል ማለት ነው። እንደዚህ በመሰለ በተለይ ገጠር ውስጥ ብዙዎቻችን እናስበው ምን ስለው ነገር አለ አይደለ? የገጠር ቤትን ግን እንደዚህ የሰውን ህይወት በማሻሻል ለልጆችንም በተለይ ከተመጣጠነ ምግብ ከማግኘት አንጻር ለህፃን ልጅ ወተት በጣም መሰረታዊ ነገር ነው፣ ህይወቱ ነው ማለት ይችላልና አይቻልም አሁን ያያቋል አይቻልም ገስተም የምታስቡ አይደለም። ከራስ አልፎ ለሌሎችም ገቢ እንዲሆን ተደርጎ እየተሰራበት ያለው መንገድ እጅግ በጣም ደስ ይላል፣ የሚያበረታታ ነው። እኛ በዚህ በፕሮጀክት ሜርሲ የተሻሻለ የእንስሳት ዝርያ ፕሮጀክት የነበረን ቆይታ ይሄን ይመስላል። ስለተከታተላችሁን እጅግ በጣም እናመሰግናለን። በሌላ ጊዜ በሌላ ፕሮግራም እንገናኛለን። ፍሬህይወት በላይና ታምሩ ከፈለኝ እናንተን ያስተናገድን ከእናንተ ጋር ቆይታ አደረግን። ኤፍሬም ይታገሱና ኤርሚያስ ተፈራ ካሜራውን ይዘው ነበረ። ሌሎች የዓለም ሸማች ቡድን አባላት ደግሞ ፕሮግራሙን ወደ እናንተ ያደረሱ ሌሎች ፕሮግራሞችንም ያዘጋጁ ከእናንተ ጋር ቆይታ አደረግን። አብራችሁን ስለነበራችሁ ከልብ ነው የምናመሰግነው። መልካም ጊዜ።